ምን ፈልገሽ ደወልሽ? ይኸውልህ፣ እያንዳንዱ የሰርካሰን ገንዘብ አፍንጫህን ይዤ ነው የማስጠፋ። አፍንጫ መያዝማ ምን እንደሆነ በደንብ አሳየሁሽ እኮ። ትሰማኛለህ? የእናትህ ሆድ ውስጥ እንኳን ብትገባ አታመልጠኝም። አርጋው ነው እመቤቴ። እንደዚህ እየቀለድክ የምትኖር እንዳይመስልህ። አኛኛኛኛኛ ሚጥሚጣ በጣም እኮ ነው የምታሳዝነው። ታውቃለህ አይደል? ይሄ ጭቅጭቅን ምክርህን ምናምን የሰልችት ትብሎኛል። አሁን እሱ ልጀምርብኝ ነው? እሱን እንኳን አልሞክረውም። አንተም መምከር ማለት ድንጋይ ላይ ውሃ ማፍሰስ ስለሆነ መቼም አላደርገውም። ያው እንግዲህ ከሁለቱ አንዱ መርጠ መብላት ነው። ድንጋይ ይሁን ሰው ውሃ የሚገባው አንተ ታውቃለህ። ምንም ብትሞክረው ነው የሚሻለ። በእናትህ በቃ አሁን አልጭቅጭቀኝ። አልጠፋውም እኮ ያው የስራ ጉዳይ ባህሪውን ታውቂዋለሽ አይደለ? ለዛ ነው። እሱን እንኳን ተው። በእግርህ ከምትሮጥ ከኔ ጋር ሮጥ ሮጥ ብለህ የምታገኘው አይበልጥም። መጠርጠርስ ብስርዬ ሙት። የአልጋ ላይ የአትሌቲክስ ውድድር ቢሆን እኮ አንደኛም ሁለተኛም ሶስተኛም አንተ ነበርክ የምትሆነው። አንቺ ልጅ ግን ዝና ይሄን ያን አይንቷል ማለት ነው? ብስርዬ ሙት፣ እንጣላለን። እሺ። ኧረ እኔ እየቀለድኩ ነው እንዴ? ምን ሆነሽ ነው? አንቺ ቀልድ ምናምን አታውቂም እንዴ? እኔ ደግሞ ከአንቺ ውጭ ሌላ ሰው አልፈልግም። አሁን ለምን እንደፈለግኩ ገብቶሻል አይደል? ባይሆን እችን ያዛት። የእኔ ፍቅር በጣም ነው የማመሰግነውሽ። ችግር የለም። እና መቼ ነው የምንሮጠው? እንግዲህ ያው ጸባይሽ ታይቶ ካሚንግ ሶን። ትቀልዳለህ አይደል? አንተ ምን አለብህ? አንቺ አንተ ምን አለብህ አይባልም። እንዴት በቃ ይኸውልሽ፣ ለወንድ ልጅ አይገባ አይወጣብህ፣ ለሴት ልጅ ደግሞ አይቆም አይተኛብሽ ነው የሚባለው። ስሪ ለዚህ እኮ ነው የምወድ። እንሂድ በቃ። እኔ እኮ ስሜ ራሱ በምክንያት መውጣት እኮ ነው ግርም የሚል። አቦ በእናትህ ቀልዱን ተውና ይልቅ የቤት ኪራዩን ገንዘብ አምጣ። ሴትዮዋ የደውላ እየጨቀጨቀችኝ ነበረ። ዛሬ ገንዘቡን ካልከፈላችሁ እዚህ ቤት አታድሩም ብላለች። ታዲያ ለዚህ እኮ ነው ብስራት የሚለው ስሜ በምክንያት ነው የወጣው እያልኩ እኮ ነው። ምንድን ነው የምጮኸው? ማለት ምን ተገኘ? ምን ያልተገኘ ነገር አለ? ይኸው ኬት አመጣ? አንተ ግን ምን አይነት ሰው ነህ? እኔን አሁን ኬት አመጣው ተብዬ የምጠየቅ ሰው ነኝ? እባክህ ስቀልድ ነው። እድሜ ለችኮቹ እንስቶቻችን ውለው ይግቡልን። እሺ፣ ከእነሱ ነው የመጣሁት። ኧረ ተው ብስራት፣ ተው ተው፣ ግን ተው። ቆይ አንተ ልጅ ምንድን ነው እድሜ ልክን ኧረ ተው፣ ኧረ ተው፣ ኧረ ተው የምትለኝ? እስቲ በቁም ነገር አስረዳኝ። ምኑ ልተው? ይኸውልህ፣ በመጀመሪያ ይሄ ጋጠወጥ ባህሪህን ተው። የቱ ጋር ነው ጋጠወጥነቴ? እስኪ ንገረኝ። ይሄ ከአስር ሴት እየሄድክ ገንዘብ የምትቀበለው ነው? በጣም ተናግረ ሞታልሽ። እኔ ከሴቶች ይህን ገንዘብ ባላመጣ ቤት ኪራይ በምን እንከፍላለን? ምግብስ በምን እንበላለን? ንገረኝ እስኪ። ለሱ እግዚአብሔር ያውቃል። ለሱ እግዚአብሔር ያውቃል። ያንተ መደበቂያ ሁል ጊዜ እነዚህ አባባሎች ናቸው። ስማኝ፣ ምን እንደሚመስለኝ እንደውም ታውቃለህ?
أنا يبان أنت مستوى المكون المسلي. أسكي وند كونك وتعبرنا عن دوندو شو؟ ربط ربط على زوني زنا. بزاري ده ما عندي مكلم كار. أزي مدر لي جنزب سنورنا وسو نودم أمي أكبره. يتم في شو دكتور عم تقول على شادي. أنا توانا. أمبب لكنا أمي أوقات تحسنو سون بتاني بيشالال لما نيو اتشين غنزب بوتا بوتا سيجاتشي مستي ما نو غاديني ها لا شنغورت لا بربري لا بيت كرايون هي بقى قلدنيا قلدنيا نان من قلب كاسرو سيتي ير غنزب تقبلال أنت جن يوم كنفسنا جن توقع الله هذا لا يعني فكر أنت وثت تقرنو بتين قانا من شالو تكلد الله هيدا يا مرين كونو مش بتأمنا ما مسجنا هون ودي مكترون لك واحد لا ولكنك تجد سؤال تعلان انا ملو انت مثل من دينو اندزي باصاب چلت ادرغو ميوست يبلاوت يا غردا لبل رغطنيا نني يا غردا باينور بما اندزي بهذه ساعات تكزات تقمطو نبر انت من قلبها باتي ارتو ارتو انت رجرتو غنتو مندنو انت من قلب مالت ترغمون اوقاو نو اندزي لمتناغرو مندنو علاوقب نغرنيا قوي نغر امارنيا بيترغم كل اسك ماچي نو كانتا غا منزلقو او ما وغزا غبون تو نا وانت نغرنيا لا تنغرنيم اشي نغرال ايول انت من قلب مالت لوند ليج نو أنت من اللب عجبا عود أب كالك لا وندلج أنت من اللبش عيتنيا عيقوم بش كتب على دم ولا سيلج ساكنت سنبدي كافي استكون يعلم كافي على اللب من الريستوران تانو من دي أنت كونت أفاتينيا أنت من اللب يبان عند بعد دبابي عون يقول ጭቅጭቃችን እንተተን ያንተን ስራን ፈልግ ለሪም ደሞ ወጣ ብለን በዛው ጭቆቹ ምናንስቶች ምናን ፈልግ ፈልግ እናርጋሻል ኧረ እባክህ አልቀረብም ጉደኛ ነህ አንተ እናቴ ምን ይሳብተል እዚህም ቤት ሳባቀዋል አንተኛ በደረጃ አክሎ ከፍ ብለን እኮ ነው ምን ዝናኑ አንድ ማግያቱ 50 ብር ግናውን ደና ነክ ደና ነት ያለሽ እንዴ የመኪና ግጭት እኮ ነው ቀላል ነገር ታረጋዋለች እንዴ ዳረ በእናትሽ ምን ሆነሻል እንዴ ልጅ እኮ ዋናው መትረፉ ነው ከዚህ በላይ አደጋ ገጥሞት ቢሆንስ መትረፉ ለሁንና ቀንቀል ሲወደ ይሄ ልጅ ምን እንደሚሆን የታቃለው ቢሞትብኝስ ቆይ ታራችሽ ምን አርጊ ነው የምትሏት ቆይ
ረጋ ብለን እናውራ ባካችሁ። ሆነም ቀረ በደንብ መታከም አለበት። ይሄ ግድ ነው። ቆይ ከዚህ በላይ ታላንድ ልካ እንድታሰክመው ነው እንደምትፈልጊው አንቺ? ለቆይ እንጃን ተረጋጋ። ምንድነው ነገር የምታባብሰው? አክስ ዝም በላንተ። ይኸውልሽ እናቱ እቺ ልጅ ልጁን አላሳክምም አላለችም አይደለ? ስለዚህ እንነጋገር። ስንት ነው የምትሉት እናንተ? ምንድነው የምትፈልጉት? የምትፈልጉትን ንገሩንና በቃ እንለያይ። ቢያንስ 100,000 ብር ያስፈልገናል። ስንት ነገር አለ? 100,000? ምን 100,000? እንዴ ይኸውልሽ እናቱ አንቺ አትጨነቅ እሺ። ለመሆኑ 100,000 ማለት ምን ማለት እንደሆነ አውቀሽዋል ነው ወይስ የቁጥሩ መጨረሻ ስለሆነ የጠራሽው? እኔ እኮ ነገርኳችሁ እነዚህ የለመዱ ሿሿ ሰሪዎች ናችሁ ስላችሁ እኮ አልሰማ ብላችሁኝ። ይኸውልሽ 5,000 ብር ይሰጥሻል። ውል ትፈርሚያለሽ፣ ትጠፊያለሽ። ምንድን ነው ያልከው? ሲጀመር እናንተ ምን ቤቶች ናችሁ? ከራሷ ከባለቤቷ ጋር ነው የምናወራው። ካልሆነ ምን እ እቺ ልጅ እኮ አዝናለች፣ ታሳክመዋለች። ከዚህ በላይ ምን እንድትሆን ነው የምትፈልጊው? ይኸውላችሁ እናንተ ያራዳ ልጆች ከሆናችሁ በቃ ተፋቱ። ይኸውልሽ እናቱ አንቺም ያራዳ ልጅ ከሆንሽ ተፋችን፣ በቃ ገንዘብሽን ይዘሽ ሂጂ። እንደዛ ነው ፒስ። እሺ ቆይ እንደዛ አይደለም እናት፣ በሰላም እኮ መጨረስ እንችላለን። ምንም በሰላም የምንጨርሰው ነገር የለም። ክሳችንን ከስን ውጤቱን እንጠብቃለን። ቆይ አሁን ክስ ቦታ መሄድ ምን ያስፈልጋል? እዚሁ ተነጋግረን በሰላም መፍታት እየቻለን? ኧረ አይደለም፣ ቆይ የሆነ ነገር እናድርግ እንጂ ባካችሁ። ምንም አያመጡም፣ ተዋቸው ይሂዱ። እነዚህ እኮ እንደዚህ አይነት ሿሿ እንደሚሰሩ እኮ መንግስትም እኮ ጠንቅቆ ያውቃቸዋል። እነሱ የሚያዋጡሽ ከሆነ እናያለን። እናንተ ደግሞ ምንም አታመጭም። ተረጋጋ። እንዲ ልጅቷ ሌላ ሚዘዝ ተጠባለ እንዴ? ምንም አይመጣም። ባል አረበናት እንዴ? ይኸውልሽ እናት ብዙ አትጨነቂ እሺ። አንቺ እኛ የሚሆነውን ነገር እናደርጋለን። እኔ 200% እርግጠኛ ነኝ ያሳከምንበት ማስረጃ ስለሚኖረን ምንም አያመጡም፣ እንዳትፈሪ። በጣም ነው ሁለታችሁንም አመሰግናችሁ። ምን እንደምላችሁ አላውቅም። አረ ችግር የለውም፣ የዜግነት ግዴታችን እኮ ነው የተወጣ ነው። አረ ምንም ምስጋና አያስፈልገውም እንዴ? አሁን እኮ ኦልሬዲ ቤተሰብ ሆነናል። ደግሞ አንቺን ለመሰለች ልጅ ከዚህ በላይስ አይደለም። እንደዚህ ብንገጭስ መኪና አይደል? ታዲያ ወሬት ናችሁ ልሸኛችሁ? አረ ችግር የለውም። ምን አረ ምን ይኸውልሽ፣ እንደውም ልጆቹ ችግር እንደማይደርሱብሽ ለማረጋገጥ ከአንቺ ጋር ሄደን ከዛ ወደ ጉዳያችን እንመለሳለን። እኛ መንገዳችን ወዴት ነው? መንገዳችን በዚህ እኮ ነው። እባክህ ዝም በል። ይኸውልሽ ውይ፣ በጣም እድሜ ለእናንተ። ምን ችግር አለው? አንቺን የመሰለች ቆንጆ ልጅ እንደዚህ አይነት አደጋ ቦታ ላይ ደርሰሽ ባንንከባከብሽ ነበር ችግሩ አይደል እንዴ ጓደኛዬ? አዎ፣ ግን አንቺ አሁን ተረጋግተሻል አይደል? በደም እንዴ? ከዚህ በላይ ምን ታደርጉልኝ? አረ እኛ ምን አደረግን? ብቻ አሁን እግዚአብሔር ነገሮችን አቅሏቸዋል። ስለዚህ ለሚቀጥለው ተጠንቀቂሽ፣ እንሂድ በቃ። ቆይ ቆይ፣ አንድ ጊዜ ስልኬን ላምጣውና ቁጥራችሁን ወስጄ ነገ እራት ልጋብዛችሁ። አረ አረ አረ፣ አያስፈልግም እንዴ? ያስፈልጋል። ኖ ኖ ኖ ኖ ኖ ኖ፣ ያስፈልጋል ያስፈልጋል። ምን ደሞ አራት አይደል እንዴ የረቸረች? ምን አይነት ወሬኛ ነው? እኔ የምለው ስልኬስ መኪና ውስጥ እኮ ነበር። እርግጠኛ ነሽ ይዘሽው ነበር? እንዲያው እርግጠኛ ነኝ ይዤው ነበር። ወይም የሆነ ቦታ አድርገሽው እንዲያውን በደንብ ቼክ አድርጊው እስኪ። በቃ ያ ልጅ ነው የወሰደው። ማለት የትኛው ልጅ? ቅድም አደጋው እንደተፈጸመኛ ወደ መኪናሽ ስንመጣ የሆነ ልጅ የኋላ በርሽን ከፍቶ ሲመለከት አይቼዋለሁ። እሱ ነው የወሰደው። በቃ አየ፣ እሱ ነው በቃ የወሰደው። ወይኔ፣ እኔ እኮ ነግሬያቸዋለሁ፣ እነዚህ ልጆች ሿሿ የሚሰሩ ሌቦች ናቸው እንጂ ተጎጂዎች አይደሉም እኮ ብዬ ነግሬያቸዋለሁ። እነዚህ የውሻ ልጆች። ተው በቃ መሳደቡ አይጠቅምም፣ ይጥቀማቸው በቃ። አዎ፣ ምን ነው? አየ፣ የሀብታም ልጅ ስልክን የሚያክል ነገር ጥላ። በቃ የሀብታም ልጅ ስለሆንሽ ነዋ። ኖ ወይ፣ የሀብታም ልጅ ስለሆንኩ አይደለም። ያው የስልክ ነገር ታውቀው አይደል? አንዴ ከእጅ ከወጣ ወጣ ነው። ባክሽ፣ ምን ሼም ይዞንሽ ነው? ምን ስለሆንሽ ነው እንጂ ሞባይልን የሚያክል ነገር ጥለሽ አንቺ በቃ ተዋቸው ምናምን። ስማ፣ መቼም እቺን የመሰለች ቆንጆ ልጅ ምን አይነት ሞባይል ልትይዝ እንደምትችል መገመት አያቅተንም አለ። ያ ሞባይል ቢሸጥ ስንት እንደሚያወጣን እናንተ ይጠፋናል። ልብሳችንን አልብሶን የወር አስቤዛ ገዝቶ የቤት ኪራይ ከፍሎ፣ ወይኔ፣ በአንድ ድንጋይ ሁለት ወፍ ይላል። ይሄ ነው እኛ ባንደርስ ኖሮ እኮ ከነ መኪናዋ ነበር ይዘዋት የሚጠፉት። ምንድነው አንተ ልጅቷ የምታስጨንቃት? በቃ ዝም በይው። እሱ ሁሉንም ነገር ጠንቅቆ የሚያውቀው። ስልክሽ ስለጠፋ በጣም እናዝናለን። የራት ግብዣውን ተቀብለናል። የአንቺን ስልክ ስጭንና እኛ እንደውላለን። እሺ፣ ደስ ይላል። አዎ፣ ሞባይል ከሆነ ስልክ ቁጥር ይኸውልሽ፣ እዚህ ላይ ጻፍ ጻፍ አድርጊያት፣ ደውሉልኝ። ታዲያ እሺ፣ እንደውላለን። እሺ፣ አመሰግናለሁ። እሺ፣ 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 እሺ፣
በቃ ቻው እሺ። ምንድን ነው ወራት ተባላ እንዴ? ወይኔ ውበት ወይኔ ውበት፣ አንተ ምን አይነት ደም ግባት ነው የሰጣት ትችልች? ቆንጆ ናት። ያው ውበቷ ውጫዊ ውበት ብቻ እንዳይሆን እንጂ ምን ልትል ነው? ምን አሁን ሰው በዚህ ልጅ ውበት ይፈላሰፋል? ምኗን ከምኗ ልታወሳስበው ነው? ንገረኝ እስቲ። ኧረ እኔ እንደዛ አላልኩም። ግን ምን እንዴ አንተ ልጅ፣ ግን እያልክ እኮ በግል ልታብድ ነው። ግን ምን? ቆይ አንተ እኔ በውጫዊ ውበት ብቻ እንደማላምን አትሆነ? በእውነት ሌላ ምንም አልልም፣ ምንም አልልም። ፈጣሪ ግን ከዚህ በሽታ ይማር። አሜን። ግን እኔ በሽተኛ አይደለሁ። ግን ልጅቷ የሆነ የሚያሳዝን ነገር አላት። ታዝናለች። ስማ፣ ውበቷን ግን በደንብ አድርጋ ይተልኛል። የሆነ ነገሩ አያፈዝም? ቆይ ግን አንተ ምን ይጠበስ እያልክ ነው? ምን ይደረግ እያልክ ነው? ቆይ አይ፣ ስለ እሱማ ቤት ሄደን በደንብ ቁጭ ብለን ነው የምናወራበት። ና እዚሁ ንገረኝ። ምን ለማለት ፈልገህ ነው? ቆይ ምን ይደረግ እያልክ ነው? ጠላት ይሰማናል። ይህን ፕሮጀክትማ ቤት ውስጥ ቁጭ ብለን ነው የምናወራው። በእናትህ እዚሁ ንገረኝ። ና አትካል በስማ ምን አይነት ሆኖ ነው አንተ? ስራ ልንፈልግ ወጥተን እንደዚህ ነው ሲሳይ? ያው ስራ በለውጥ በለው። ኖ ብዬ የነበረውን አስታውስ። ለአንተ ስራ እንፈልግ፣ ለእኔ ደግሞ ቆነጃጅት እንስቶች እንፈልጋለን ብዬ ነበር የወጣ ነው። እና ምን እናለው? የእኔ ተሳክቶ የምትገርም ቺክ አግኝቻለሁ። ያንተን ስራ ደግሞ ነገ ከነገ ወዲያ ፈለግ አድርገን እናሳካው ይሆናል። ነገር መጠበቅ ነው አባቢ። ኧረ ብስራት፣ እየቀለድክ መሆን አለበት መቼም። ለምን ነው የምቀልደው? እኔ በስራዬ ቀልድ ቀልጄ እንደማላውቅ ጠንቀህ ታውቃለህ አይደለ? ግራ ገባኝ እኮ ስለምን ስራ ነው የምታወራው? እሱ ካልገባህ አልነግርህም። እንደውም ሰርቼው በተግባር ነው ማሳያ። አይገርምህም? ይኸውልህ ወንድሜ፣ አንድ ነገር ልምከርህ። ብዙ ባትፈጥን ጥሩ ነው። ልጅቷ ባለትዳር ትሁን አትሁን ሳታውቅ ባትንቀሸቀሽ ደስ ይለኛል። አየህ፣ አታውቀኝም የምልህ ለዚህ ነው። እሱንማ አረጋግጫለሁ። በምን እንዴት? የመጀመሪያው ያረጋገጥኩበት ነገር እጇ ላይ የጋብቻ ቀለበት የለም። ሁለተኛው ደግሞ ባል ቢኖራት ኖሮ እራት አትጋብዘንም ነበረ። እንደውም ሲመስለኝ እቺ ልጅ ሀብትና ሁሉም ነገር ሞልቷት የሆነ ነገር የጎደላት ያለ ይመስለኛል። ያ ደግሞ የጎደላት ነገር እኔ ብስራት ብቻ ነኝ። ታውቃለህ፣ ልጅቷ ግን በጣም ውብ ናት። ሰውዬ፣ ወዴት የምን መመሰጥ ነው? ዝም ብለህ የቀን ስራ አንፈልግ ውበት ምናምን ያለ ይመሰጥብኛል እንዴ? በዚህ ጉዳይማ እንተላለቃታለን አባቢ። መቼም አልሰማህም። ያንተንማ መጨረሻህን ፈጣሪ ያሳየኝ። ምንም መጨረሻ ምናምን የለውም። ስለምን መጨረሻ ነው የምታወራው? በቃ ከዚች ሴትዮ ንብረት ላይ የተወሰነውን የእኔ ማድረግ ነው መጨረሻው። እሱ ነው። እስቲ አቸኩል፣ ሁሉንም ለፈጣሪ መተው ነው። ለአንተም ያርግልህ። እሱንማ አብረን እናየዋለን ደግሞ ያደርገዋል። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ። ካላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ።
እሺ ለምን ያውላ ነገር ይሄው ተሳካል አይደል እኔም ብቻኛ الناስ መስያ አድርገኝ ሄድክ ምን ተጠቀምክ ሰው መቅረብ እንኳን እንዲቀፈኝ ባዶ ባዶ ቀፈይን አስቀርተኝ ሄድክ እንዴት ነኝ? እንዴ? አ? መልስ ነው እንዴ ተጠራ? እኔ እንደውም ውስጤ ሹክ ብሎኛል። የዛሬው ጥሪ ከመልስም በላይ ነው እሺ? አረ እባክህ ውስጥ ነግሯል። አሁን በዚህ ሰዓት ጭቅጭቅ ልጀምር ነው? እ? በላውን ተነስና እንውጣ። እሺ እንሂድ። ምን ጋደኝ? ምን? በቃ ምንድነው? ለሁኔታ እኮ እንደ እብድ ራቁቴን ነው የሚሄድ እኮ ነው የሚመስለው። ምን ለየው? ያ ለባበስ እብድ ከሚለብሰው ልብስ ጋር ምን ለየው? በል እንዳታሰደበኛውን ግባና ልብስን ቀይር። አረ ምንም ችግር የለውም አታካብድ። ይልቅ አንተ እንዳታሰደበኝ ግባና ልብህን ቀይር። አንተ እንዳታሰደበኝ ግባና ልብህን ቀይር ና። ልባ ምን እንደማስብ ታውቃለህ? ካልነገርከኝ በምን አውቃለሁ? በቃ ይሁን የሀብት ማማሪያ ቁጭ ብለን የፈለግነውን ነገር ስናደርግ። አይ ደግሞ ምን እንደሚገርመኝ ታውቃለህ? ካልነገርከኝ በምን አውቃለሁ? ወይ እንዳንተ አይነቱ በምን ሂሳብ ነው የሀብት ማማሪያ ደግሞ ጉብ የሚለው? ምቀኛ። ድሮም እኮ ምቀኛ ከሩቅ አይመጣም። አሁን ለማንኛውም የልጅቷ ሰፈር ሩቅ ስለሆነ ቶሎ እንሂድ፣ በኋላ እንዳናመሽባት። ምን ነው አንተ እዛ ለምን ቸኮልክ? ለምን ለምን በራይ ዳንኤል ብር አለ? እኔ ከታ መጣለሁ። ታዲያ በቃ እኔ የሚከፈልኩት አልቋላ? ፈጠን ፈጠን ብለን ሂዳ። ከኔ መደበቅ ጀመር? አየ እንኳንም ሰፈር ሹራብን አስቀምጠነው መጣ። እንዴ ነው የሚያምርብ? ዝም ብለህ ነው በእናትህ። ሲጀመር የሰው ልጅ በልብሱ አይለካም። እኔ ከነ ሹራቤ ነበር መምጣት የፈለኩት። እና በኪሎ ነው የሚለካው? ሻውን ንግባ። ደሞ ምን ያረክ ነው? እየተዘጋጀው። ለምን? ለግጥሚያው ነው። ለምን ይለኛል እንዴ? የምን ግጥሚያ ነው? እና እዚህ ድረስ በዚህ በሚሽት ቀጥራን ዩዳጅነት ጨዋታ ይመስላል? እኔ ምንም አልገባኝም። እንዴት ይገባል? እኮ ወንዶቹ ነው የሚገባው። እኛ ወንዶች ይሄንን ምሽት ነው እናጋጣሚ የሻምፒዮንስ ሊግ ፋይናል እንለዋለን። እሺ? ኧረ እባክህ ሴቶችስ? ስለ ሴቶች እንኳን ዛሬ አልነግርህም። እሺ ንግባ። ቆይ ቆይ፣ ከዛ በፊት ማስጠንቀቂያ። የምን ማስጠንቀቂያ ነው ደግሞ? ይኸውልህ ይሄ ትልቅ ምሽን ነው። ስለዚህ ይሄ ምሽን እንዲበላሽ ስለማልፈልግ እኔ የማደርገው ነገር እየተከተልክ ነው ሪአክት የምታረገው። እኔ ሳውራ አንተ ምንም አታውራ እያልከኝ ነው? አልወጣኝም አልወጣኝም አልክ እንጂ። ይኸውልህ አንተ ስለ ሴቶች አታውቅም፣ እኔ ደግሞ በደንብ ነው ጠንቅቄ የማውቃቸው። ስለዚህ እኔ የማደርገው ነገር እየተከተልክ ታደርጋለህ። እኔ ስቅ ስቃለ ስኮታተት ትኮታተራል። ተግባባል? እሺ የኔ አስተማሪ። አንቺ እኮ የኔ ጎበዝ ተማሪ ነሽ። ማን ነው ተማሪ ነ? በል ወሬ አታብዛ እንግባ። በእናት ሰላም ነው? ትርሲታለች እንዴ? ትርሲታለች ትላለ እንዴ? ጠርተን የት ትሄዳለች? እንግባ እንጂ። እንደዚህ አይነት ቦታ አምጥቼ ሰው አደረግኩክ? አዎ፣ ከሙሉነት ወደ ግማሽ ሰውነት። አዎ፣ ብችልማ እንደውም ሩብ ሰው ባረግ ደስ ይለኝ ነበር። ልብስ እያስወለክ ራሴ የጋበዝክ እንትን ነው ሰው ያደረግኩ። እንዴት ነው ወደዳችሁት? በጣም ነው የሚጣፍጠው በእውነት፣ እጅ ያስቆረጥማል። አንቺ ነሽ እንዴ ዘራሹ? መቼ ስን እያለው ሌላ ሴት አትሰራው ነው? እንደዛ ማለት ሳይሆን አንድ ነገር ለማረጋገጥ ፈልጌ ነው የጠየቅኩሽ። ማለት ምን ለማረጋገጥ?
አይ እሱን እንኳን አሁን አነግርሽ። ወይ በእናትህ እንደዚህ አጓጉተኝ ተው ባክሽ። ይሄ ነገር ማወሳሰብ ስለሚወድ ነው። ስማ ምን አለበት እንግድነት የመጣው አይደለ? ነገሮችን ቀለል አድርገ በጠይቃት ባታወሳሰብባት። አልገባኝም። ያው ሁሉ ጊዜ ነገሮችን ማወሳሰብና ማክበድ ስለሚወድ ነው። በቃ አለቀ። እንደዛ ለማለት ፈልጌ ነው። አሁንቱን ነው ምናልባት እነቱን ሊሆን ይችላል። አሁን ደግሞ የበለጠ ጓጓ። ግን ለምን? ፍርሃት መሰለኝ። ፍርሃት? የምን ፍርሃት? እሱን ተውትና ቆይ አንድ ጊዜ እየጠበቅኩ ነው እኮ አትነግረኝም? ነገሮች ሁሉ እየቀለሉ ቀላል ሰው የመሆን ፍርሃት ይኸው አላልኩሽም? አሁን ደግሞ የበለጠው ነገሩን አወሳሰበብሽ። አሁን መልሰሽ ሌላ ጥያቄ እንኳን ብጠይቂው እንደዚህ ነው የሚያወሳሰበው። አንተ ግን ምን ተፈጥሮ ነው ያለ? የተናገረው ነገር እኮ ግልጽ ነው። በሉ እየበላችሁ ምን ይጨመር እንዴ? አረ ሁሉም ነገር ምን ነው ሁሉም ማለት ነው ቆንጆ። ባሁን ለምን አንቺ አትበይ? ይሄ እኮ በጥያቄ ወጥሮሽ ምግቡንም አስረሳሽ አይደለም? አረ እንደው አይናው ታንገዳ በሰው ቤት ይጋብዛል አሉ። አንተ ምን ሆነህ ነው ዛሬ እድሜ ልክህን ይሄንን እንደዚህ አይነት አይነት ብትበላ እንደዛ ፍንት ከፍታለህ? እንደ ራስህ ምን ሆነህ ነው ትሰራለህ? አረ እየበላችሁ። እሺ እሺ እየበላን እየበላን ስለመጣችሁ በጣም ነው ደስ ያለኝ። ግን መድባችሁ ሽ እኛም በጣም ነው የምናመሰግነው። በእውነት ልግብዣ ነበር። በወጣ የተካብለናል። አሜን አሜን። እኔ የምለው ልሸኛችሁ? አይ ነው እንዴ? ኧረ አስፈልግም። ደግሞ ሁለትን ሰው አንድ ሰው እንዴት ይሸኛል? አይደለም እንዴ? ባይሆን በተቃራኒው ነው። ምንድን ነው የምትላት? ይኸውልሽ፣ እሱ ዝም ብለሽ ካዳመጥሽ ፊዚክስ፣ ኬሚስትሪ፣ ማት ቀመር ነገር ያበዛል። በድጋሚ በጣም ነው የምናመሰግነው። ደህና ደር። እሺ እሺ። ና ጂኒ ደህና ደር። ሻምፒዮንስ ሊግ እንዴት ነበር? እባክህ ዝም በልሽ ነው? አትነግረኝም? አዎ አልነግርም። ደህና ዝም ብለህ ሄደው። እሺ ለማንኛውም ባለሱቁ ሳይዘጋ ሹራቤን ተቀበል። ነፈዝ? እኔ እና አንተን ነው? አንተን ራስህን። ስንት ነገር አስተካክላለሁ፣ ስንት ነገር ቦታ ቦታ ይዛሉ ቢያቀርኩት ነገር እኮ ነው ገደል የከተትክብኝ። ምን ማለት አልገባኝም። ምን ነው ያልገባ? የምታወራው ነገር ነው እና ታዲያ ምን ልበል? ብዙ ነገር ጨርሼ እመጣለሁ ብዬ ነበር የሄድኩት። አንተ ግን እኔ ግን ነው ወይስ አብሬ መሄድ አልነበረብኝም? አረ እኔ እንደዛ ለማለት ፈልጌ አይደለም። እኔ እንደዛ አላልኩኝም። እና ምን ለማለት ፈልገን? እሺ በቃ ይቀር፣ ጨዋታ እንቀይር። ግን ዝም ብዬ ትኩር ብዬ ሰዓት ትኩረቷ አንተ ላይ ያለ ይመስለኛል። ማለትማ ከእኔ ይልቅ ወደ አንተ የተሳበች ይመስለኛል። አርጋው ነው እመቤቴ። ተገኘ።
እኔ ምላ ወጪ ተደረጉ ደረሰኞች አታቻርግሽ ነገር ማሰጠሽው እንዴ? አው ትላንትና የሰጠሁት። ጥሩ ሁሉም ፋይሎች ኮፒ ተደርጎ ይምጡልኝ። እሺ። ሌላው ኢንጂነር ሰለሞን ከሰዓት በኋላ ለው ያለውን ሳይት ጎብኝቶ ሪፖርት እንዲያደርግልኝ ነገር ይሁን። እሺ። ደሞ የረሳሁት ነገር ክፍያ ያላጠናቀቁ ደንበኞች ጋር እየደወለች እንድታስተዋውሳቸው ለሐረግ ነገራት። እሺ። ጨርሻለሁ። መልካም ቀን። አዳነ አዳነ ናስካንዲ ምንድነው? የሆነ ማውራት ያለብን ነገር አለ። ስለምንድን ነው የምናወራው? ስለ ትርሲት። እሺ። ስለ ትርሲት ምን? ይኸውልህ እኔ ትርሲትን ብጠብሳት ኖሮ ምን ላድርግ እንደምችል በደንብ ጠንቅቀህ ታውቃለህ አይደል? እሱ ማይታወቀ ነው። መጀመሪያ ትቀርባታለህ። ከዛ ፍቅር እንዲይዛት ታደርጋለህ። ገንዘቧን ተቀብለህ ላሽ ትላለህ። በቃ እንዳንተ ማንንም ሰው ውስጤን አያውቀውም ማንነቴን አይረዳኝም እኮ ምልህ በመክንያት ነው። ይልቅ ማወቅ መታወቁን ተውና አሁን ያወራነው ነገር ከትርሲት ጋር ምን እንደሚያገናኘው ብቻ ንገረኝ። ለምን ነው ማያገናኘው? እያወራን ያለን እኮ ስለ ትርሲት ነው። ምን ለማለት ፈልገህ ነው? ለምን በግልጽ አትናገርም? የምን ዳርዳር መሄድ ነው? ይኸውልህ ትላንትና እንዳልኩ እቺ ልጅ ጆፋን አንተ ላይ ጥላለች። ስለዚህ እኔ በጠብሳት ኖሮ ላደርገው ነው የምችለው ነገር አንተ ቦታውን ተክተህ ፊክስ ታደርጋለህ ማለት ነው። ይኸውልህ ብስራት፣ እኔ ላደርገው የማልችለውን ነገር በፍጹም ባናወራበት ደስ ይለኛል። ለምንድን ነው የማይሆነው? ንገረኝ፣ ለምንድን ነው የማይሆነው? በቃ አይሆንም አልኩ፣ አይሆንም። አንተ የፈለግከውን ነገር ማድረግ ትችላለህ። እኔ ግን ከዚህ ነገር ውስጥ አውጣኝ፣ በቃ ተወኝ። እኔ ደግሞ ነግሬሃለሁ፣ እስከ ዛሬ ድረስ ሳበላ ሳጠጣ የስንቱ ሴት ፊት ገርፎኝ የማመጣውን ገንዘብ ይህን ውለታ መመለስ የምትችለው ይህን ነገር ስታደርግልኝ ብቻ ነው። ዛት ሴት ስራት፣ ፕሊስ ፕሊስ አታስጨንቀኝ፣ ተወኝ። ለምንድን ነው የምትጨነቀው? ሁሉን ነገር እኮ አልጋ በአልጋ የሆነ ያለቀለት ጉዳይ እኮ ነው። ምንድን ነው የሚያስጨንቀኝ? አውቃለሁ ብዙ ውለታ አለብኝ። እሺ ቆይ ምን እንዳደርግ ነው የምትፈልገው? ስማ ቦይ፣ ምን መሰለህ የምታደርገው? እሺ፣ ቅሬታውን በሚገባ ተቀብያለሁ። ከዚህ በኋላ በጣም በቅርበት የምንከታተለው ይሆናል። በነገራችን ላይ የኛ ሪል ስቴት ለየት የሚያደርገው የምንገነባው ቤትና ህንጻ ብቻ ሳይሆን ማህበረሰቡንም ጭምር ነው። እኮ የት አለ? አሳዩና። በየቢሮ አንቺን የሚመስሉ ቆንጃጅት ይቀመጡና በምላሳቸው እያማለሉ ያሰሙና እንከፍላለን ይላሉ። ከዛ ውጤቱ የለም። ለስካሁኑ መጓተት በኔና በድርጅቴ ስም ታላቅ ይቅርታ ጠይቃለሁ። በአጭር ጊዜ ውስጥ እኔና እርሶ ቁልፍ ለመረካከብ የምንገናኝ ይሆናል። እስኪ ለማየት ያብቃል። ለማንኛውም አመሰግናለሁ። እሺ፣ እኔም አመሰግናለሁ።
ሄሎ ሄሎ ትርሲት አቤት አላውቅሽኝም ምናልባት ላቅ እችላለሁ ስልኩ ግን አዲስ ስለሆነ የብዙ ሰው ቁጥር ጠፍቶብኛል አዳነ ነኝ ኦ አንተ ነህ እንዴ ምን ነው አወዛገብከኝ ታዲያ አወዛገብኩሽ እንዴ እኔ ምንም ምን ነው በዛው ጠፋችሁ እንዴት ሆንሽ እንኳን አይባልም እንዴ እንደዛ ለማለት እኮ ነው ደወልኩልሽ ደህና ነሽ የት አካባቢ ነው ያለሽው ምን ነው እንገናኝ እንዴ ሄሎ ሄሎ የት ላገኝሽ ምንድነው እንደዚህ ትከብለ ምታይኝ? ሰው ያስፈልግሻል። ምን አልከኝ? ሰው ያስፈልግሻል ይያልኩሽ። እንዴ? እንዴት? ማለት እንዴት እንደዚህ ልትለኝ ቻልክ? ዝም ብዬ ሳይሽ ብቻኝነት የሚሰማሽ መስለኛል። ከዚህ ተነስቼ ነው ውስጥሽን ያነበብኩት። በጣም ነው የምትገርመኝ። አይ ነው። ግን ምን ነው ስታይኝ ሰው የሚያስፈልጋት ሴት የምሰለ? ነገርኩሽ እኮ ውስጥሽን አነበብኩት እያልኩሽ። ውስጥ ማንበብ እንዲቀላል ነው እንዴ? አይደለም። እና አንተ እንዴት ቀለለ? ምናልባት እኔ የተለየ ታለንት ስላለኝ ሊሆን ይችላል። ይሆናል። የተለየ ታለንት ስላለኝ ሰዎችን ይማርኩ። ለማንኛውም አመሰግናለሁ። ቆንጆ ጊዜ ነበር። እንዴ? ታዲያ ምስጋናው ለምኑ ነው? እኔ እንጃ ብቻ ደስ የሚል ጊዜ ነበር። እኔም ደስ ብሎኛል። አሪፍ ጊዜ ነበር ያሳለፍነው። እሺ ለማንኛውም ቻው። ሰዓት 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 መጣሽ አባቴ አ እንዴት አለሽ ውሎ እንዴት ነበር ውሎ አሪፍ ነበር አሪፍ ብቻ ስላልክ መፋት ይመስላል እንዴ የተፈጠረችዋን ነገር ቀን ያሳለፍከውን በሙሉ እያንዳንዷን ትናገራታለህ ሁሉንም ጠቅለል አድርጌ ሌላ ጊዜ ብነግራሻል አሁን ተውኛት በጣም ደክሞኛል ታኮራኛል እኮ ጓደኛዬ ወገኛ ህርማ ምታፈላሉ
እሺ ይወሰድከው ገንዘብ ምንም ይቀር። ቆይ ምን አርግ ነው የምትይ? በቃ ግንኙነታችን እንደበፊቱ እንዲሆን ፈልጋለሁ። እኔ አልፈልግማ እንዴ? ቆይ አንቺ ለምን ነው እኔን መጥላት ማትችዩ? እንዴት ነው የምጠላክ? ሰሚኛለሽ? ከዚህ በኋላ አጠገቤ እንዳትደርሺ። አጠገቤ ብትደርሺ ግን ትጠይኛለሽ። እሺ ቆይ ሻላሳዝንክ? አዎ አታሳዝኝኝ። የኔና አንቺ ነገር በቅቷል። ባለትዳሮች አይደለንም። ጥሩ ጊዜ ነበርን፣ በቃ አለቀ። አታለቃቅሽብኝ። እኔ ክረምት እና የቅዝቃዜ አፍቃሪ ነሽ እንዴ? አይገርም። አላቅም ነበር ግን ነኝ ማለት ነው። በጣም ይገርማል። ምን እየተካሄደ እንደሆነ ልትነግረኝ ትችላለህ? ኧረ ጓደኛዬ፣ ቆይ የቀኑ ሪፖርት ምን ያደርግልሃል? የምትፈልገው ነገር ሲሳካ ሁሉንም ነገር ጠቅልላ አድርጌ እነግርሃለሁ አልኩህ እኮ። እኔ እኮ ግርም የሚለኝ ስልጣኑን ሲሰጧችሁ ወንበሩ ላይ ተደላድላችሁ ስትቀመጡ የምትለወጡት ነገር እኮ ነው። ይኸውልህ አንድ ነገር ልንገርህ፣ መታገስ ካልቻልክ ሁሉም ነገር ሊቀር ይችላል። እሺ ገለኸኝ ነዋ፣ ገለኸኝ። በቁሜማ በጭራሽ ሊሆን አይችልም። ስለምን መገዳደል ነው የምታወራው? ኧረ ረጋ በል እንዴ። ምን ሆነሃል ብስራት? ታገሰኝ አልኩህ እንጂ ሌላ ምን አልኩኝ? እኔ እናንተ በእሷ ምክንያት እንጣላ? አሁን በቃ ዝም በል ዝም በል። እንትን አትበል። አንተ እኮ ጓደኛዬ ነህ። የራስህ ጉዳይ በቂ። አንድ ጥያቄ ልጠይቅሽ። ጠይቄ ቻለ። አይደብርሽም? አል ኧረ አይደብረኝም። በጣም ቆንጆ ነሽ፣ የሁሉ ነገር ተሟልቶልሻል። ግን ለምንድን ነው ብቻሽን የምትኖሪው? ሰው
ሰው የማይወጣል ከሆነ ምን ታደርጓል? ብቻኝነቱ አይሻልም ብለክ ነው? ብቻኝነት? ለምን? በጣም የምወደውና የማፈቅረው ባል ነበር። ግን ምን ዋጋለው? ይቀናል። በጣም ይቀናል። እኔ አሁን እንደምታየኝ አይነት ሴት አልነበርኩም። በጣም ሳቂታ፣ ተጫዋች፣ ከሰው ሁሉ ጋር መዝናናት የሚያስደስተኝ ሴት ነበርኩ። ግን የምሬን ማፈቅረው እሱን ብቻ ነበር። እሺ። ከየትኛውም ወንድ ጋር ሳውራም ሆነ ስስካዬ ይበሳጫል፣ ይታመማል ማለት ይችላል። ቢቻለውና ለብቻዬ በር ዘግቶ ቢያኖረኝ ደስ ይለው ነበር። ከዛማ በተጋባን በሁለት አመታችን ከገዛ ጓደኛዬ ጋር የገዛ አልጋዬ ላይ ያስኳቸው። እነሱም ከኔ ለማምለጥ ባደረጉት ጥረት ሁለቱም በመኪና ላይ ጋር ነው። ይኸው የምታየውን ሁላ ንብረት ትቶልኝ ይሏል። ግን ምን ዋጋ አለው? እውነት ነው። ምን ያደርጋል? ምን ማድረግ ይቻላል ታዲያ? ፈጣሪ ያመጣውን መቀበል ብቻ አይደል? ይቅርታ በጣም የቆየ ነገር አስታውሽ የረበሽኩሽ። እሺ፣ ዛሬ ስምንት ነገር እና አዲስ ነገር የለም? ለጊዜው ምንም አዲስ ነገር የለም። ተው እባክህ፣ ወደ ሳይሆን በግድ ዛሬማ ትነግረኛለህ። ሌላው ነገር ደግሞ የምንፈልገውን ነገር መጠቅለያችን ትክክለኛው ጊዜው አሁን ነው። ትክክለኛው ጊዜ ማለት? አልገባኝም። ልጅቷ እንድታገባ ትጠይቃታለህ። ሰምተኛል? ግጥም አድርገን የሰማኝ። ይሄን ነገር እንድትጨርስ ሁለት ቀን እሰጣለሁ። ሁለት ቀን ብቻ። ዝም ብለሽ እየናፈቅሽኝ ነው እንዴ? ምን የምረን ነው? አይ ብዙ አትደሰች። ጥያቄ ነው የጠየቅኩሽ። እኔ የምለው ብስሬ የጠፋ? ብስሬ ደህና ነው። ምን ይሆናል ብለሽ? ምን ነው ናፈቀሽ እንዴ? ውያው እኔ የምልሽ አንድ ነገር ልነግርሽ ነበር። ንገረኝ። ምንድን ነው? አይ እንደውም ተይኝ፣ ሌላ ጊዜ እነግርሻለሁ። ውይ በእናትህ ንገረኝ። በማርያም እመቤቴን፣ አሁን አልነግርሽ። ተዋ። በቃ ያልኩት ነገር እንደሚያስቆርፍ ነው? እኔ እኮ እየቀለድኩ ነው። እንደዚህ ፈገግ ስቲ ነው የሚያምርብሽ። ወንድሜ እንዴት አመሸ? ወንድ እሺ ደግሞ
ምን ሆነ ነው ግን በሰላም ነው ሽር በሰላም ቀላል በሰላም ነው አንተን የመሰለ ምርጥ ጓደኛ ያያል ምንም እንዲህ ደረቴ እንደፈጨ ነው ምሄደው እንደው አይ እኔ ሳቀ ጀምሮ እንደዚህ ሆነ አይቻላውቅ ምን እንደሆነ ነበር ታሪ ተበከው እኔ ጓደኛ አንተ ትራንተ እኔ ባንድ ሴት ለውጥኝ ነን ጓደኛ እሺ ስማ ምንድነው በጣውቱ እንደዚህ የምታስበው? ሁሉንም ነገር ልነግርህ ነው። ቆሽ ወንድ ልጅ ወጥቷል ማለት ነው። እስኪ ልስማው ምንድነው? ሁሉም ነገር በምንፈልገው መንገድ እየሄደ ነው። አንተ የፈለከውን ነገር ለማድረግ የሚያስችል ሁኔታ ላይ ደርሻለሁ። ጥሩ ወደ ገደለው መግባት ነው። እሺ ግን ምን ግን አልክ? ግን እኮ አፍራሽ ነገር ነው። ምንድነው? ትርሲት ምን ትርሲትን አፍቅሬያታል? እየቀለድክ ነው? እየቀለድኩ ፈጣሪ ወይ እየቀለደ ነው በለኝ። ምንድነው የምታወራው? ሪዞኛል የራስ ጉዳይ ፍቅር መያዝ አይደለም። ለምን አታመልካትም? ማምለክ አይደለም። ለምን አግብታ አትወልዱ? እኔ ያዘዝኩና ያልኩ ነገር ካደረክ ካንተ ጋር ምንም ችግር የለብኝም። በቃ አልቻልኩ። ፍቅር አሸነፈኝ። ሞክሬ ነበር። አዝናለሁ። ታዝናለህ? እንደው ምን አይታዘኝ ነው ባክ። ይውል
يتشال الدل على بيينو إيه نجار أسهل في لان تيسدوك أنت جن قاديني نتاشين كده نجاروتشون لتكدين فلك كارلم ترى دانجنجي فكرة عشان نفهم من الأرك بقى أشر الشال إني دكمو من الدم مارك أصيال بقى أشر الشال أنت كهل ترى دانج ما يرد دانج شالش اندي الو طفاكو دمو زاري كيت تغنيا من يا واغطامي نو تزستين سلام لبلش بيي نو سون انكوانتو باي ذا واي تقيمي قالو دي ينهركوش اتامنينيم اندي اشي بقى توقوت عدانكو كن بترغاغامي سلانتا تايقوالو انا من علش لكا كني يتدبقاچو تگنايناللاچو نو نو اتاوكم اندي ياو بيزين دون كنا دنا نتن بتشار مين أجري؟ هي مسهري؟ من هالكين؟ عايبك عندهم؟ هلوم نجار ما هو كلبش؟ من دونه؟ إتفق ترى نجار علندي؟ يقولش بملك ليش عدراشات ما تجعلش شيء؟ يات يقولش من مسلش؟ دي؟ أستنى كيني كوب سرات. يتفطر اديس نجر قال لا منات نغرين سو ما نغرشالو نغرشالو اكو ياو اندزين نجر اندي تبلو ينغرال كو بيي چنقوني نو داري ما منغر علبي هولنم نجر منغر علبي ودجيشالو አፍቅሬሻለሁ ብዬ ይልብ መናገር አለብኝ አዎ ከዛሬ በፍጹም ማለፍ የለበትም እነግራታለሁ ማፍቀርክ እንዴት ደስ ይላል ይላል አዳነ ካንቺ ጋር መቀራረብ ከጀመረ ጀምሮ በቃ ጸባዩ ኮምፕሊት ነው የተለወጠው أني ملايين بات أمني تلوت أبي أني السوغار تتاقي تشينا برمان ورو كان شغار كتوها وك أبوها لغن بمن مكنيات دون سالك أو بهاريو تلوت أو كبيت أببارو نال أهونم سوغار تتاقي تشينا اللوت جن سلادانا نو ياور رايلا أو مالاتي أولي شسو أنش في تكو بات أم ترسونو زاغن أنين ديت ندمي عدد جين بتاي باونات لاني تازني لي نبر انا هينن ما من بطان يكبدني يو كلام منشين مولو ما اسرجع لي اني انت بتطالوني من اتقم ያቀደልሽ ከዚህ ስሚ እንዴ ይሄማ በፍጹም ሊሆን የሚችል ነገር አይደለም በጣም አዝናለሁ እውነታው ይሄ ነው ማለት እኔ ነገር ምን ነገርሽ አንቺ ስለምታሳዝኝኝ ነው በቃ አዳና አንቺ ነው ቀረበሽ ንብረትሽን ፈልጎ እንጂ በጭራሽ አያፈቅርሽ እንደዚህ ተቀየርከው
ሰርፕራይዝ። ውሻ ምንድን ነው? የተፈጠረ ችግር አለ? ካዲነ አንተ በጣም ባለጌ ሰው ነህ። እኔ አመኘክ ነበር፣ አንተ ግን ካድከኝ። ምንድን ነው የተፈጠረው? ለምን አትነግሪኝም? ያ ህይወቱን ያመሰቃቀልክበት ምስኪኑ ጓደኛህ ሁሉንም ነገር ነግሮኛል። እሺ ማን? ብስራት ማን ሊሆን ይችላል ታዲያ? እባክህ አሁን ቤቴን ለቀህ ውጣልኝ። ውጣልኝ እባክህ። ምንድን ነው ያልካት? እኔ ሶሬዛው ለለመድኩበት ቆዳራ መለሳለሁ። ይብላኝ ላንተ የፈለክበት ግባ። ለምን ጉድጓድ አትገባም ለኔ ስትል? አዎ መጀመሪያም አላማችን እቺን ሴት ቀርበን ያላትን ነገር ለመውሰድ እንጂ አንተ ፍቅር ያልክ እንድትጃጃልባት አይደለም። እሺ እኔ ፍቅር ያዘኝ ወደድኳት አልኩ እንጂ ሌላ አልኩ ነገር አለ? የራስ ጉዳይ በቃ። ለምን እኔ ወንድም ነኝ። የፈለክበት መድረስ ይችላል። የራስ ጉዳይ ለኔ ወንድም ነኝ። በቃ ትጩ። እኔ ወንድም ነኝ። የፈለከው ነው ለኔ እንዴ አልገባም። ስንጫወት ያኔ ሆነን እኔና አንቺ ባንድ ልባርፈን ባንድ ልባርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን አሁን ምን አለሁኝ የትላንቱን ያህል መኖር እዳለበት በመለየት መሃል ሆዴም ሁሉን ታግስ ለምን ይከብድሃል? ለምን ይከብድሃል? ለምን ይከብድሃል? በአካል የተለየ ሲመልሰው ናፍቆት ሀሳብ ያመጣዋል ጎዳናው አርቆ የመገናኛውን ሰዓቱን ማናውቁት ሰዓቱን ማናውቁት ሰዓቱን ማናውቁት
የነጋው ጨልሞ ጀምበርን ያጠፋ እድሜ ያስቆጠረ ዘመንን ይገፋል ትዝታ እንደ ጊዜ እንደ ቀን መች አልፋል እንደ ቀን መች አልፋል እንደ ቀን መች አልፋል አንዴ ብቻ የተፈጠረውን ብቻ ዝርዝሬ ላስረዳሽ አንድ ጊዜ ብቻ ስል የነገረሽ ነገር ሁሉ እውነት ነው አንድም ውሸት የለውም ግን እኔ አስቤበት አይደለም እሱ ነው በውለታው አስሮኝ ወደ አንቺ ላከኝ እሱ ያገኘሽ ለታ ሁሉንም ነገር ልነግርሽ ነበር ግን ቀደም አግኝቼሽ እንደምወድሽ እንደማፈቅርሽ ልነግርሽ ነበር ለሁሉም ነገር ፈጣሪ ፍርድ ይሰጣል እኔ ክፉ ሰው አይደለሁም እውነቱ ግን ይሄ ነው እሺ እውነቱ ይሄ ነው ቆይሽ እኔ ማናችሁ ልመን እውነት ምን ጊዜ እውነት ነው እመኝ እሺ እንዴት ልቤ ነው የምነግርሽ ወድሻለሁ አፈቅርሻለሁ ሁሉም ነገር እንደነገርኩሽ ነው። ግን በጣም የሚገርም ነገር ነው የነገርከኝ። ትርሲ ተመኝኝ። ወደ አንቺ ህይወት የመጣሁት ፍቅርን ፍለጋ ብቻ ነው። ስለወደድኩሽ ስላፈቀርኩሽ ብቻ ነው እንጂ ሌላ ነገር ፈልጌ አይደለም። ፕሊስ መኝኝ። ቆይ እንዴት ለምን አዳነ? እመቤቴን ስለወደድኩሽ ብቻ ነው ስላፈቀርኩሽ ብቻ ነው
እኔ ምን ላይ ነኝ ፍቅር? ወይ እንዴ? ግን አይገርም? ምን? እኔ እናንተ ተገናኘንበት አጋጣሚ ነው። በጣም እንጂ እኔ ራሴ ሳስወክርም ማሚኔ ለምሳሰቡንን ለራት አረግናቸው ማለት ያደል ታዲያ? ተው እንጂ እሱ ጋር አትንካኝ። ኧረ እባክሽ ቆይ እኔ እዚህ ቦታ ካለቀው ታዲያ እቱ ቦታ አለቀ ነው? አንተ ግን እብድ ነህ። ዝም ያለውን ፍራ ያለው ዘፋኙ እነቱ ነው ማለት ነው። ኧረ እባክሽ በምርጫ በተሞላ ዓለም ውስጥ የሚያስፈልገን መረዳት የሁሉም ነገር ቁልፍ ነው። መኖሪያችን ደግሞ ቀዳሚውን ስፍራ ይዛል። በግንባታው ዘርፍ ስኬታማ መታተን ካሳለፈ ግዙፍ ተቋም አሁን ደግሞ ሂልሳይድ መኖሪያ መንደርን በ65395 ካሬ ላይ እየገነባ ነው። ምቾትን ታሳቢ አድርጎ የተገነቡ ከመዋኛ ገንዳ እስከ ገበያ ማዕከል የሚያሟሉ ዘመናዊ ግንባታ ቴክኖሎጂ በመጠቀም ጥራታቸውን ጠብቀው በፍጥነት የሚገነቡ አፓርትመንትና ሱቆች ከስቱዲዮ ጀምሮ ባለ 1 ባለ 2 እና ባለ 3 መኝታ የቤት አማራጮች ለሽያጭ ቀርበዋል። የከተማው ማራኪ ገጽታ የሚመለከቱበት ለጤና ተስማሚ አየር የሚነፍስበት ውብ መኖሪያ ከአራት በላይ አሳንሰር ከ20 በላይ ብሎክ ያለው ደህንነቱ የተጠበቀ ግዙፍ መንደር ይገባውታልና ፈጥነው ይግዙ። ዲኤምሲ ሪል ስቴት ማለት ለልጅ ልጅ የሚተላለፍ ጥሪት። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።